አቲ ጉዳዳበይ ስላንቺ ደብረ ዘይት ላይ እግዚአብሔር ጣላትን ሲመታዋዩ ደብረ ዘይት ነው ምን ኖር የነበረው የሹመት ደብዳቤ ቤትሽ ገባ 4 ኪሎ ነው ሰራ ወደ ተነጭ ነው አለልሽ ከማህፀን በላይ እርግዝና የሚባላል አሞኝ ማህፀኔ ላይ ቁስል ነገር ወጥቶብኝ ነው የመጣው Can I prophesy እግዚአብሔር ትልቅ ነው በይስቲ አቲ ጉዳዳበይ ያንቺ ቤተሰብ ተባረከ አሜን አሜን ሲ ያንቺ ቤተሰብ ተባረከ በሏት እጅሽን ሆድሽ ላይ አድርጊ ታምር ይሆናል በይ ታምር ይሆናል ድገሚ ታምር ይሆናል በይ ታምር ይሆናል እግዚአብሔር ምስክሬ ነው ስላንቺ ደብረ ዘይት ላይ እግዚአብሔር ጣላትን ሲመታዋዩ አሜን የታገራልኩ ደብረ ዘይት መንፈሱ ሲመታዩ አሜን የዘር ማንዘርሽን በረከት ያዘ እውነት ነው ወደቀ ይለኛል አሜን እሺ ወደቀ በሉ ወደቀ በሉ ጆቻቹ ከፈርጉና ዛሬ በሉ እስቲ ዛሬ የጠላ ስራ ይፍረስ በሉ የጠላ ስራ ይፍረስ ልክ ነው ማውራው አዎ ምንድነው ደብረ ዘይት ነው ምን ኖር የነበረው እ ደብረ ዘይት እ ደብረ ዘይት ማን ነው የሚኖር የነበረው ቤተሰቦቻችን በጠቅላላ እዛ ነበር እጆቻችሁ ስጡኝ እስቲ የሷ ነገር ሲፈታ የናንተም ነገር ተፈታ እሷ አምስት ልጅ ተወልዳለች አሜን አሜን እጆቻችሁን ከፍ አድርጉና ይሁንልሽ በሏት ለሷ ሲሆን ላንተም ሆነልህ አሜን ስልችት ያለሽ ህይወት ይለወጣል አሜን አሜን ስልችት ያለሽ ስራ ይለወጣል አሜን እውነት ነው ይለወጣል በሏት ጌታ ነው አሜን ይለወጣል በሏት አሜን አውጃለሁ የሹመት ደብዳቤ ቤትሽ ገባ አሜን አሜን እስ የሹመት ደብዳቤ በይ የሹመት ደብዳቤ ባጭሩ ልንገርሽ ወደ ተነጭ ነው አለልሽም Can I prophesy ነገሮቻችሁ ዛሬ ተለቀቁ አሜን ነካ አርገውና ከጎን ያለው ሰው ነገር ተለቀዋል በለው ነገር ተለቀዋል በለው ነገር ተለቀዋል በሉት በኢየሱስ ስም ይሁንላችሁ አሜን ምን አልሽኝ 4 ኪሎ ነው የምሰራው አዲስ አበባ እኔ አስተላላፊ እንጂ ባለቤት አይደለሁም ጆቻችሁን ዘርጉ የሽክ ደብ ቤት ገባ በሉት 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 ቤት ገባ ኢየሱስ ያድናል አሜን በር ተከፈተልሽ በሏት አሜን መልካም ነገር ይሁንልሽ በሏት አሜን ይሁንልሽ ለምሰልሽ ምጸልይልሽ ከማህፀን በላይ እርግዝና የሚባላል እና ጠላት ሊዋጋሽ ያለው ተመታ አሜን አሞኝ የመጣሁት ማህፀኔ ላይ ጮክበይ አሞኝ ማህፀኔ ላይ ቁስል ነገር ወጥቶብኝ ነው የመጣሁት እሺ ፈውስ አለፈ አሜን ጠላት በሱ ሊዋጋሽ ከማህፀን በላይ ምናምን ተነቅሏል አሜን you are free አሜን ብሩክ የሚባል ወንድ ልጅ ወለሽ ተመጫል አሜን ኢየሱስ ጌታ አሜን በጌታ በኢየሱስ ስም በሉስቲ ዛሬ ለኔ ቀን ወጥቶልኛል በሉ የተሰበረ ነገራችሁ ዛሬ ይጠገናል አሜን የመጣሁትም ለዛ ነው ይሄንን 3 ወር አሞኝ መዳኒት እየወሰድኩኝም ቁስሉ እየደረቀ አይደለም ወደ ማጽነያ አካባቢ አስቀምጠኝም ራሴ ለዚህ ነው ተወልጃለሽ የሚለው እግዚአብሔር በአይቻልም ላይ አሜን በአይቻልም ላይ በለው ከጎን ያለው ሰው ካቅም በላይ ነው በተባለ ነገር ላይ በለው አሜን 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 ማጽነ መዳኒት እየወሰድሽም አልዳንም አዎ ቁስሉ አልደርቀ ቁስል አለ ፈነዳ ግን አልደርቅም አለኝ ይሄ ማጽነ ብሩክን ወልዶ ይመጣል አሜን የኔ እዚህ ጋር በረከቱን ልጅ ያለው አንቺ ደግሞ ብሩክ ተወልጃለሽ አሜን ኢየሱስ ጌታ ነው ሃሌሉያ አንተ ራሱ ትንቢት ነህ አሜን ኢየሱስ ያድናል አሜን ማን ነው አሜን የሚለኝ አሜን በቅንነት ተቀበለሽኛል አሜን ልጁን ይዘሽው ተመጫለሽ አሜን በሽታው ተነቅሏል አሜን አሜን